ጸልይል። ከየት ነው የመጣው? ካናዳ። የሞት ኃይል ይሰበር። ስለ ጤና ጸልይልሃል። የጤንነት ችግር አለ? አዎ አለ። ምንሽ ነው ላንቺ? ልጸልይለት። ችግር አለ። ከባድ የሆነ ችግር አለ። ሰይጣን ሊገለው ነው። በኢየሱስ። እናቱ የት ናት ያለችው? የለችም። የለችም። ሞታለች። ወንድሙ የት ነው ያለው? አለ እዚህ። ስለ እዚህ እናንተ ዘሩስ የሚገድል መንፈስ አለ። አንተንም ሊገልህ ነው። የመከራ ሰው፣ የመንከራተት ሰው። ብዙ ግራ የሚያጋቡ ነገሮች በአንተ ህይወት ላይ አሉ። እኔ እግዚአብሔር ምን እያወራኝ እንደሆነ ታውቃለች? በቢራ ተደግሞ የተሰጠውን መርከብ እግዚአብሔር ዛሬ ይመታለታል። በህይወት እንዳይኖር እንዲሞት። ልክ ነው። ያን ነገር ሴንስ አድርጌ ነው ዛሬ ወደዚህ እንድንመጣ ከመሄዱ በፊት እንትን በቢራ የተደገመ ድግምት መጠጥ ትጠጣለህ እንዴ? ድሮ ድሮ? አዎ። ቢራ ትወድ ነበር? አዎ። ተሰበረ? እሺ፣ ተሰበረ። በሉ ሰይ ካናዳ ልትሄጂ ነው? አዎ እንሄዳለን። አዎ። መቼ ነው ያገባሽው? ከሁለት ዓመት በፊት ባለቤት ሲሞት። ይዞሽ ሊሄድ ፕሮሰስ ጀምሯል። አዎ። መንገድሽ ላይ ግን ከባድ ችግር አለ። ኦኬ። የብዙዎች በቀላል ቀንቶላቸው ካናዳ መግባት ሲችሉ፣ ያንቺ ግን ብዙ መከራ፣ ብዙ ውጣ ውረድ፣ ተስፋ በሚያስቆርጥ ሁኔታ ውስጥ መንገድሽ ላይ በጣም ከባድ ችግር አለ። ምናልባት እስካሁን ድረስ ያሳለፍነው ነገር ከተጋባም በኋላ ችግሮች ነበሩ። ቆይ ምንሽተ እንዳታወሪ። በጣም ከባድ እግዚአብሔር ምስክሬ። በቃ ይህችን ብቻ ነው የምናገረው፣ ሌላ አላወራ። ኦኬ። ይሄ ሰው ግን በህይወት እንዳይኖር። ይሄ ሰው በጣም ሰፋ ያለ ታሪክ ያለው ሰው ነው። ይህኔ የሚለው ሊያወራ የሚችለው በጣም ብዙ ታሪኮች፣ ብዙ ነገሮች ያሉት ሰው ነው። የሰው እውነት ነው። ራቅ ባሉ ዘመናቶች፣ ራቅ ባሉ አመታቶች፣ ራቅ ያሉ ብዙ አመታቶች በህይወት እንዳትኖር ሙሉ ጤና፣ ሙሉ ረፍት ያለበት ህይወትና ኑሮ እንዳትኖር የተቀበዘበዘ ስም ብቻ ያለው ግን መረጋጋት የሌለበት ህይወት ውስጥ እንድትገባ እንድትኖር የተሰራበት ስራ አለ። ልክ ነሽ። አላውቅም፣ አንተዋወቅም። ስላንተ ሰዎች ሊያወሩ የሚችሉት ከባባድ የሆነ ታሪክ ያለ ሰው ነው። አንተ ራቅ ባለ ዘመናቶች ላይ በተሰጠ ድክምት በቢራ ቢራ በጣም ተወድ ነበር። እግዚአብሔር ነው የቆረጠልክ። እውነት ሸት አሁን ነው ያቆምከው ማለት ሶስት አመት ያቆምከው በጌታ ሲሆን ኦልሞስት ከኔ ጋር ሲሆን እንገባ ኦልሞስት በዛ ቸርች ላይ ሴንትራል ጎስፕል ካናዳ ውስጥ እዛ ተጠመቀ። ከዛ በኋላ ኦልሞስት ታወቀ እንጂ 3 አመቱ ነው ቢራ ካቆመ። አዎ 3 አመት ናት። 3 አመት ይሄ ሰው በህይወቱ ላይ የማገለግለው እግዚአብሔር መሰከር ርፍ ያለ ህይወት እንዳይኖር ያንተ ነገር የተቀበዘበዘ ብልሽት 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 ልክ ነሽ። እንተዋወቃለን። ትክክል ከሆነው ነገር ይልቅ ያልሆነው ማአት ነገር አለ። ትክክል ስላልሆኑ ነገሮች መጣፍ መጻፍ ይችላል። ይሄን ተጎደው ይሄ አጣው ይሄ ተበላሽ ማአት ነገር አሁን በስተመጨረሻ ህይወትን ለመግደል ድንገት እንድትሞት ቁጭ ባልክበት ድንገት ሞተ እንድትገኝ በመሐላ የተቀመጠውን እርግማን እግዚአብሔር ዛሬ ሰብሮታል። አሜን። ስንት ልጆች አሉክ? ሁለት። ባለቤት የት ናት ያለችው? አርፋለች። አንተንም ሊገልህ ነው ሰይጣን። በእናንተ የዘር ሐረግ ውስጥ እርግማን አለ፣ የሚገድል አለ። የምታውቁት አይታችሁ ያደጋችሁት ጉዳይ አለ። እሱን አለኝ ጌታ ዛሬ ሰብሬዋለሁ። ይሄ ሰው በህይወት ነው ትመሰክራለህ። ከዚህ ቀን ጀምሮ በዚህ ተክለ ሰውነት ላይ ያለ ማንኛውም የእርክማን ኩልበት ከዚህ ጉባኤ ሳይወጣ ከላዩ ላይ ይውደቅ። መንገድሽ ከባድ። አንድ ነገር ንገርሽ፣ በእግዚአብሔር ፊት ቆሜያለሁ። ይሄ ቤት ይሄ ትዳር አብሮ እንዳይቀጥል እየተደረገ ያለ ስራ አለ፣ አብራችሁ እንዳትኖሩ ጭምር። ቀኛችሁ ከፍ አድርጉና እግዚአብሔር ጣልቃ ይግባ በሉስ ጨምሮ። ብዙ ጊዜ ደስተኛ መሆን ትፈልጊያለሽ፣ ደስተኛ ሆኖ ለመኖርም ታስቢያለሽ። ደስተኛ እንዳትሆኚ ግን
የሚያደርጉ በጣም ብዙ ነገሮች እግዚአብሔር ጣልቃ ገባ። አሜን። ሞት እንዳይደገም ጣልቃ ገባ። አሜን። በብዙ ምህረት፣ በብዙ ይቅርታ፣ በብዙ ታላቅነት፣ በብዙ ርኅራኄ ፈቃድን በዚህ ቤተሰብ መካከል ፈጽም። አሜን። ይህም ቤተሰብ ለፈቃድ አሳልፎ ሰጥቻለሁ። አሜን። ኑር በሕይወት አትሙት። አሜን። ሰይጣን ምን እንዳዘጋጀልሽ ልንገርሽ። ይህም ባል በሞት ካጣሽ በኋላ ሌላ ባል አግብተሽ በሞት አጣሽ ሌላ ባል አግብተሽ በሞት አጣሽ። በኢየሱስ በአንድ እድሜዋ ተለቀ ባለ ሴት ጠንቋይ ቤት ስምሽና ፎቶሽ ተወስዶ ተለቀ ባለ ሴት አጠር ያለች ድርብብ ያለች ሴት አያትና ደርሳ ነገሯን በሞት ትጣ። በኢየሱስ ይሄ ምልክት በህይወቷ ላይ አድርጋ አሳየኝ ብላ በዚህ ምክንያት የመጀመሪያውን ባሏን ድንገት አጣች። እቺ ሴት በጣም የቅርብ ሰው ናት። እግዚአብሔር መስክሬ በጣም የቅርብ ስማን ብናገር ማወቅ ምትችው ሴት ናት። ገና ለአውራም እግዚአብሔር ግን እንደዚህ ያለኝ ከዚህ በኋላ በሕያው እግዚአብሔር ፊት ቆሜያለሁ። ገና የሚጠብቃት ትልልቅ አዘኖች አሉ፣ ግን እግዚአብሔር ጣልቃ ይግባ። አሜን። ፕሊስ አሜን በሉ እስቲ። እንደዚያ ነው ሚሴጆች አይነገሩም አይደል? ግን ትልልቅ የሚጠብቃት ሀዘን አለ፣ የልብ ስብራቶች አሉ። እግዚአብሔር ግን በቸርነት ከፊቷ ይለፍ። አሜን። እንቁም በእግሮቻችን ቅዱሳን እንቁም። እስቲ ወንድ ልጅ አለሽ አይደል? ሁለቱም ወንዶች ናቸው። መጀመሪያ ወንድ ልጅሽ? አዎ። እሱን የሚፈልግ መንፈስ አለ። በኢየሱስ እግዚአብሔር መስክሬ የሚጠብቅሽ ከባባድ የልብ ስብራቶች አሉ። የሚጠብቅሽ ጌታ መስክሬ ማለት አይደል ነው። ምን እንደሚሆን አላውቅም። እኔ ግን ጌታ እያወራኝ ነው ያለው። በየአመቱ በየጊዜው መስዋዕት እየተደረገ ትድረስ ትዘን ትድረስ ትነጠቅ ተብሎ በስምሽና በፎቶሽ ስቲል ናው ድረስ መስዋዕት የሚቀበል መንፈስ አለ። በጥንቆለው ዓለም ላይ እግዚአብሔር ራርቶ ይሄን ምንጭ ዛሬ ያጥርቀው። አሜን። ቀኛ ስለፋርጉን እግዚአብሔር ጣልቃ ይግባልሽ ብሏት። አሜን። ጨምሩላት። እግዚአብሔር ጣልቃ ይግባልሽ። አይደለም ጌታን በሚያውቁት ታይ ጌታን በሚያውቁት እንኳን ባንቺ ህይወት ላይ ሀዘን እንዲሆን እየተጠበቀ ነው ያለ። ጌታን በሚያውቁት እግዚአብሔር እሷንማ አሳየን። አዎ። አንተ እግዚአብሔር እውነተኛ አምላክ ከሆንክ አሳየን የሷን መጨረሻ ብለው ክርስቲያኖች ምር እግዚአብሔር የማየው ጌታ ኢየሱስ መስክሬ ይሄን ሁሉ ተናግረው የሚጠብቁ ሰዎች አሉ። እግዚአብሔር ግን ጣልቃ ይግባ። ማየት መፍረድ ነገሮችን ማስተካከል የምችል ሰው በስውር ቢሸሸግ እኔ አላየውምን? ሰማይንና ምድርን የሞላው እኔ እግዚአብሔር አይደለሁምን? ያልክ ጌታ በእህቴ ጉዳይ ላይ ዛሬ ጣልቃ ግባ። ዛሬ ጣልቃ ግባ። ለብዙ ታላላቅ ሀዘን ያጫት መንፈስ ይመታ። ታላላቅ የልብ ስብራት ያዘጋጃት ይመታ። በትራራላት የእስር ዛሬ ይነቀል። አሜን። በትራራላት እድሜ በሰጣት እድል በሰጣት ይሄ ባሏ በሕይወት እንደገና ይኖር። አሜን። ይሄ ነገር ካንተ ዘንድ ዛሬ ይፈጸም። አሜን። የተጣላሻቸው ሰዎች ይቅርታ ጠይቂያቸው። ሄደሽ ሶልቭ ማድረግ የሚገባሽ ሰዎች አሉ። እግዚአብሔር መስክረ እንዴት ይሰራል? ሟርት እስራኤል ላይ እስራኤል ሟርት እንዴት ይሰራል? እስራኤል በኪዳኑ ውስጥ ከኖር አይሰራበትም። እስራኤል ግን ከኪዳን ከወጣ ይሰራበታል። አይ ነው። ስለዚህ አሁን ጌታ ያወራኛለው ነገር እግዚአብሔር ጣልቃ ይግባ። አሜን። እቺ ሚሴጅ በደም በያጃት ደስ ከሚያሰኝ ነገር ይልቅ ደስ የማያሰኙ ነገሮች ብዙ ይገጥሙሻል። ብዙም ገጥመውሽ አልፈሽ መጣሻል። ከዚህ በኋላ ግን ያሉ ነገሮች የመጨረሻ የምር የእውነት የእውነት የምር ከእግዚአብሔር ጋር እጅ ከነሳሽ እግዚአብሔር ከፊት የተዘጋጁ ነገሮችሽ በሙሉ እንደሚባላ ሰዓት ወጥቶ ይጠርግልሻል። አሜን። በኢየሱስ ስም አሜን። የሰው ይኑር። አሜን። ይኑራል። በኢየሱስ ስም ለሷ ምህረት አድርገህ
ምረት ማድረግ ይታወቅ ዘንድ በጥልቅ በመናፍስቱ ዓለም የተሰራውን ሥራ ማፍረስ ይታወቅ ዘንድ የዚህ ሰው ድሜ ይጨመር። አሜን። በኢየሱስም ጤና ይኑርክ። አሜን። የተሰራበት ሥራ ሁሉ ይፍረስ። አሜን። በቢራ ነው መንፈስ ቅዱስ ይያወራኛል። ቁጭ ባልክበት ቦታ አትሞት። ያልተረጋጋበት ብዙ እንዲዞር ብለህ መትቆጥራቸው ደሳስ ማይሉ ለሰው ማውራት በትጀምር የሰውን ልብ ሊሰብሩ የሚችሉ እንዲም አልፈ መጣክ ወይ የሚያስብሉ በጣም ከባባር ነገሮችን አልፈ የመጣ ሰው እንደሆንክ እግዚአብሔር ይያወራኝ ያለው እውነት ሸት ልክነሽ። እግዚአብሔር እንደዚህ አለኝ፣ እነዚያን ጎዳናዎችን የረዳው እኔ አምላክ እግዚአብሔር ላላዋርድ በህይወት ኖር ዘንድ እድሜ ጨምሬልሃለሁ። አሜን። አትሙት በሉት። አትሙት። ተፈጸመ። አሜን። አፈንስጠኝ። ለምን ታለቅሳለህ? መታወቂያ ተከክል ነው። ይሄንም ባህን እግዚአብሔር ያበሰልህ። አሜን። ሳትኖር ዘመን የተበላብህ ሰው ነህ አንተ። ሳትኖር ዘመን የተነጠቀብህ ሰው። ጌታ ግን እንደዚህ አለኝ፣ ዘመን እመልስልሃለሁ። አሜን። አፈንስጠኝ። 1 2 3 4 5 6 7 እንደገናና ጨርሻለሁ። ጾም ጸሎት ጸልይስ ታቀልሽ? ጸልይ። አሁን በደንብ ጸልይ። በቃ ታዩ ብሎ ነው የታውኩት። ማን ታያለሽ እሱ ጋር ሆነ ዛሬ በቃ ቢ ከባልሽ እንጂ ስለኛ ጾም ጸሎት ጸልይ። በጣም ጸልይ። ጸልያለሁ። ከምግብ መከልከል ሳይሆን ጾም የምር ለታልፊያቸው የማትችው ከባባር ነገሮች ከፊትሻል። እግዚአብሔር በኃይሉ፣ እግዚአብሔር በችሎታው፣ እግዚአብሔር በእግዚአብሔርነቱ ምሕረት በማድረግ ከፊትሽ እንዲያልፍ ጸልይ በሏት። አሜን። ጸልያለሁ። ጨምሩላት። ጸልያለሁ። አብዙላት። አሜን። ጾም ጸሎት ይዘሽ እግዚአብሔር ያን ከባድ ነገር ደብቆ እንዲያሳልፍሽ። አሜን። ያቀበታል መደበቅ። አሜን። እግዚአብሔር ካልደበቀ ለሰው አፍ ታልፈን እንሰጣለን። እግዚአብሔር ካልደበቀን አደባባይ ላይ እንዋረዳለን። እግዚአብሔር ካልደበቀን አጉል የሆነ ሞት እንሞታለን። እግዚአብሔር ካልደበቀን ጥሩ ያልሆነ ነገር ውስጥ ነው የምንገባው። እግዚአብሔር ግን መደበቅ ሲጀምር ከባዱን ነገር ያቀልልልናል። አሜን። ስለዚህ በእግዚአብሔር መሰወር ይሁንልሽ። አሜን።